ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ የዕለተ ሮብን የምሽቱን የወቅታዊ ዜና ክፍለ ጊዜያችን አሁን ይዘን ቀርበናል። ዛሬ ለየት ባለ ሁኔታ ከፍተኛ ዘጋቢያችን አይቸው ባየህ ዛሬ ስቱዲዮ ውስጥ ይገኛል። ጤና ይስጥልኝ አይቸው። ጤና ይስጥልኝ ፋሲል። እንዲሁም ከሀይፋ ባልደረባችን የፖለቲካ ዜናዎች ቃል አቀባያችን ጋቢ ወርቁ። ጤና ይስጥልኝ ጋቢ። ጤና ይስጥልኝ ፋሲል። ጤና ይስጥልኝ አይቸው። ጤና ይስጥልኝ ጋቢ። እንግዲህ በአበይትና ዋና ዋና ዜናዎች እንጀምራለን። በይሁዳና ሰማሪያ ቀበሌዎች በተፈጸመ የሽብር ፈጠራ ድርጊት ሻለቃ ባር ፋላህ ተሰውቷል። የጦር ኃይሎች ኤታማዦር ሹም ሌፍተናንት ጀነራል አቪቭ ኮሃቪ ለጀግናው ሻለቃ ቤተሰብ ሀዘናቸውን ገልጸዋል። ነፍስ ይማር። የ2022 ዓ ም ብሔራዊ ምርጫ ዝግጅት እንደቀጠለ ነው። የሽ አቲድ ፓርቲ የተወዳዳሪዎችን ስም ዝርዝር ትላንትና ምሽት ይፋ አድርጓል። ከህብረተሰባችን አብራክ የወጣችው ሮኒ ማልካይ በ31ኛ ተራ ቁጥር ተመድባለች። የሊኩድ ፓርቲ አሁንም እየተጠበቀ ነው። በሰሜን ኢትዮጵያ የሚካሄደው ውጊያ ቀጥሏል። የኢትዮጵያ አየር ኃይል በትላንትናው ዕለት በክልሉ ዋና ከተማ የፈጸመው ድብደባ በከፍተኛ ሁኔታ እያነጋገረ ነው። ትላንትና ምሽት ደግሞ የህወሓት ጦር አዛዥ ጀነራል ታደሰ ወረደም እንደዚሁ የተለያዩ መግለጫዎችን ሰጥተው ነበር። ይህን በማስመልከትም ዘግየት ብለን ሰፋ ያለ ማብራሪያ እንሰጣለን። ለማንኛውም መጀመሪያ እስቲ ወደ ጋቢ ልለፍና ተጨማሪ መረጃዎች ካሉ የሻለቃውን ሞት በማስመልከት የሻለቃ ባር ፋላህ በጣም ጀግና እንደነበረ እየተነገረለት ያለ ሁኔታ ነው ያለ በእሱ ዘንድና በእሱ ወታደሮች ዘንድና እንዲሁም በሌሎች ከፍተኛ መኮንኖች በኩል በጣም ከፍተኛ ለአገሩ ምንም የማይደራደር ሰው እንደነበረ እየተነገረለት ነው። እንግዲህ በትናንትናው ዕለት ዋይነት እንዳወጣው መረጃ መሰረት ከሰዓቱ ከምሽቱ ማለት ነው በ11 ሰዓት ከ39 ደቂቃ ሽብርተኞች በአካባቢው እንደታዩ እንደተከሰቱ ይህ በተነገራቸው ጊዜ ይኸው የሻለቃው ወታደሮችን ይዞ ወደዚያ አካባቢ አሰሳ ጀመረ። በሁለት ሰዓት ከሌሊቱ ማለት ነው 2:15 ደቂቃ ላይ እንዲሁ ሽብር ፈጣሪዎች እንደተከሰቱና ፊት ለፊት እንደተገናኙ የሚያሳይ ሁኔታ ነው እንግዲህ ያስቀመጡ። በዚህ ላይ አስቀድመው ይኸው የሻለቃ ባር ፋላህና የእሱ ወታደሮች አብረው በነበሩበት ጊዜ ሽብርተኞችን እንዳዩ ሽብርተኞች መጀመሪያ ወታደሮችን አላዩቸውም ነበረ። ግን እነሱን በሚያዩበት ጊዜ እጅ ወደ ላይ ወይን ተኩሳለን የሚል ጥያቄ አቅርበውላቸው እንደነበረ ነው እንግዲህ እየተነገረ ዋይነት እንዳስቀመጠው መሰረት እየተነገረው። በዚህ ላይ ነበረ እንግዲህ አስቀድመው ሽብርተኞች የጥይት ተኩስ በመክፈት ያው ሊጎዱት የቻሉ ከዚያ በኋላ ያው እነሱም እርምጃ ተወስዶባቸዋል የሚል ሁኔታ ነው አሁን እየተነገረ የሚገኘው ባለው የመጀመሪያ መረጃ መሰረት። ስለዚህ አንዳንዶችም ምናልባት አስቀድመው እነዚህ የሻለቃ ባር እና የእሱ ወታደሮች አስቀድመው በእነሱ ላይ ተኩስ ቢከፍቱ ኑሮ ይህ ነገር ሳይከሰት ይቀር ነበር፣ ይህን ከፍተኛ መኮንንም ላናጣው እንችል ነበር የሚሉ ጥያቄዎችም አሉ። ወደፊት የሚመረመር ጉዳይ ነው። እስራኤል መከላከያ የታወቀ ነው በዚህ ጉዳይ ምንጊዜም የደረሱ ችግሮችን በማስመልከት ጥሩ ውጤት ቢመጣ ልዩ ምርመራ ያደርጋል። እስቲ ወደ አይቸው ልለፍና በይሁዳና ሰማሪያ ቀበሌ ያለው ተጨባጭ ሁኔታ ገደብ እያለፈ መምጣቱ እየተረጋገጠ ነው። ከዚህ በተጨማሪም እኔና ጋቢ በቀትር በኋላ ወቅታዊ ዜና ክፍለ ጊዜም ተነጋግረን ነበር። የፍልስጤም ራስ ገዛ አስተዳደር ከመተባበር ፋንታ እንዳውም አባላቱ በዚህ አይነት ድርጊቶች እየተሳተፉ ነው። ለምሳሌ ከሟቾቹ ሽብር ፈጣሪዎች አንዱ የአስተዳደሩ የጦር መኮንን ነው። ወደዚህ ከመግባቴ በፊት ሻለቃ ባር ፋላህ በእውነት ያደረገው ድርጊት ማለት እንግዲህ እሱ በእውነት በጣም ታታሪ ትጉህ፣ በወታደሮቹም ዘንድ በባልደረቦቹም በጣም ምስጉን የነበረ ነው። ከሁለት ወር በፊት ነው ወደዚህ አሁን ወደ ነበረበተኝ የወታደር ማገልገል ቤት ተቀይሮ የመጣውና ውጭ ሁሉ ተልኮ ለትምህርት ሁሉ ተምሮ ወጥቶ መመለስ እዛው መቅረትም እድል ኖሮት ግን ወደ ወታደር ቤት ማገልገል እፈልጋለሁ ብሎ ተመልሶ የመጣ ነበርና በትናንትናው ዕለት የሆነውን ሁኔታ እንግዲህ እንደዚህ የሚመለከቱ ተመልካቾች ታስፒታን የሚባል
ተመልካቾች አሉ አይተው እነዚህ ሁለት ሽብርተኞችን ሲመለከቷቸው መሳሪያ መያዝ እና አለመያዛቸው ማየት አልተቻለም። ምክንያቱም የያዙት መሳሪያ በጣም አነስተኛና ለማየት አስቸጋሪ ስለነበር በጀርባ መጣው ነው። እንግዲህ ያው ተኩስ ከመክፈት በፊት የምትናገራቸው ነገር ቻላቆ ማንም የሚባል ነገር አለ። ያ ነገር ላይ ነው አብዛኛውን ትኩረት የሚሰጥበት ያለ በተለይ በዚህ አካባቢ ደግሞ እና በእውነት ጥሩ ጀግና ነበር፣ ነፍሱን ይማረው። ወደ ይሁዳና ሰማርያ ቀበሌ ስንመጣ በእውነት በጣም አስቸጋሪ የመጣ የሆነ ቦታ ነው። አሁን አንተ ቀደም ሲል እንደተናገርከውም ከነዚህ ከሞቱት ሁለት ሽብርተኞች አንዱ የፍልስጤሞች መከላከያ የራስ ገዙ አስተዳደር መኮንን የነበረ ነው። እነሱ እንግዲህ ራስ ገዞች ምንድን ነው የሚሉት፣ ከመተባበር ይልቅ አንዳንድ ወታደሮች በራሳቸው ፈቃድ እየወጡ ወደ ሽብር ፈጠራ እየተቀላቀሉ ነው። ምናልባት ለፖለቲካ መስሪያ የሚያደርጉት ይችል ይሆናል። ምክንያቱም ፋሲል እዚህ ላይ የራስ ገዙ እስራኤልን በማውገዝ ላይ ነው ያሉት። ምክንያቱም በራስ ገዙ እስራኤል የምትሰጣቸውን በግብር የምትሰበስበውን ገንዘብ መስጠት ያለባቸውን ስላልሰጠች ስላቆመች እናንተ ማዕቀብ ስላደረገች ስላቆማችሁብን ወታደሮቻችን አንድ በአንድ እየሄዱና ከእናንተ ጋር አብረን ተሳትፈን የምንሰራው የነበረውን ጥበቃ ወይም ደህንነት መቀጠል አልቻልንም እስከ ማልድር። ይሄ ብዙ የሚያነጋግር ሁኔታ ነው። ወደሚቀጥለው አጀንዳ ላልፍ ነው። ከዛ ከማለፌ በፊት ራስ ገዙ አስተዳዳሪ ነኝ የሚወነጅለው እስራኤል በጀኒንና በሽክም አካባቢ ከፍተኛ ጥቃት እያደረሰች ስለሆነ ለዛ መልስ እየሰጡ ነው የሚለው። ኦኬ ባልደረቦች፣ እስቲ ወደ ሁለተኛው ርዕሳችን ሄድ። ወደ ብሔራዊ ምርጫ ዛሬ ሮብ ነው እና ያለን ጊዜ በጣም አጭር ስለሆነ አጠራጠር አድርጋችሁ ማብራሪያ ብትሰጡኝ እወዳለሁ። እንግዲህ የሻቲድ ይፋ አድርጓል የተወዳዳሪዎቹን። አሁን በከፍተኛ ሁኔታ የሚጠበቀው የሊኩድ ፓርቲ ነው። እንግዲህ ነገ ይፋ ይሆናል ተብሎ እየተጠበቀ ነው። ጋቢ ኤውል፣ እንግዲህ በመጀመሪያ በሻቲድ ፓርቲ ከሆነ ያው የያይር ላፒድን የሚመስሉ እንዳለ የፓርቲው አባላትና እጩ ነው የቀረቡት። በሱ ፍላጎት ብቻ እየተወሰኑና በቦታውም የተቀመጡ ናቸው። ከኛ አቶ ሽሎሞ እንደዚህ አይነት ፓርቲዎችን አምባገነን ፓርቲዎች ነው የሚላቸው አይደል እንዴ? እውነት ነው፣ በእውነት ያሰኛል። ይደግፋቸዋል። ምን ያለ መሰለ ፋሲል፣ አምባገነኖች ናቸው እያለ ግን ይደግፋቸዋል። ሌላው ትልቁ ችግር ምን ያለ መሰለ፣ ዲሞክራሲ ያልሆኑ ፓርቲዎች ወይም ደግሞ የፓርቲ ሊቀመንበሮች ሌላውንን ዲሞክራሲ የሆነውንን ፓርቲ ዲሞክራሲ ያርላችሁ እያሉ ሲተቹ ስታይ፣ እንደገና ደግሞ ሌሎችም ደግሞ ዲሞክራሲ ያልሆነን ፓርቲ ደግፈው ድምፅ ሲሰጧቸው ስታይ ያስገርማል። እዚህ ላይ ወደ ሊኩድ ከማለፍ በፊት የፓርቲው ሊቀመንበርና ጠቅላይ ሚኒስትር ያይር ላፒድ እንደሚናገሩት ከሆነ አሁን ለየት ባለ ሁኔታ ነው ምርጫው የምናካሄደው። ኮሚቴ አለው፣ ኮሚቴ ተወዳዳሪዎቹ ነው ተወዳዳሪዎቹ የሚመርጠው ይላሉ። ታዲያ ጥሩ አይደለም? ያው ዲሞክራሲ ማለት አይደለም። ይኸውልህ እንግዲህ ለምሳሌ ምን አለ መሰለህ፣ አሁን ሻይ ወይም ካፌ በሚዘጋጅበት ጊዜ ሱካሩን አስገብቶ ወደ ቀኝ ቢያማስሉት ወደ ግራ ቢያማስሉት ምንም ያው ነው፣ አንድ ነው። እዚህ ያይር ላፒድ ወይ ራሱን ከዚያ ገለልተኛ አድርጎ እጩ ተወዳዳሪ የሚሆኑትን እናንተ ምረጡ ብሎ የሚያስቀምጥ ከሆነ ያ ጉዳይ ሌላ ጉዳይ ነው። እስካሁን ድረስ ይህን እሱ አላደረገውም። ስለዚህ በሁሉም ኮሚቴውን ቢያቋቁመውም እሱ ነው፣ ቢመርጠውም እሱ ነው፣ ሁሉም የሚያደርገውም እሱ ነው። ትላንት እንደውም የታየው ምን አለ መሰለ ፋሲል ዱማይቸው የሻቲድ ፓርቲ አባላት የሆኑት ያይር ላፒድ ከመምጣቱ በፊት ዝግጅት ሲያደርጉ ነበረ። ከዚያ ላይ ሆነው ታዳሚዎችን ማለት ነው፣ እነሱን ዝግጅት ሲያደርጉላቸው ነበር። ከዚያ ተመርጠው ወጥተው አሁን ያይር ላፒድ ሲመጣ እንዴት ነው ሁለት እጃችሁ ወደ ላይ ታነሳላችሁ፣ ወደ ግራ ታደርጋለሁ፣ ወደ ቀኝ ታደርጋላችሁ እያሉ አስቀድመው እንዲሁም ያለማምዷቸው ነበር ምን ማድረግ እንዳለባቸው። እንደዚህ አይነት ሁኔታ በሌሎች ፓርቲዎች ዘንድ የለም እንዴ? ጀንባሪ አንደኛ ክፍሎች ናቸው። እንደዚህ አይነት ሁኔታ በሌሎች ፓርቲዎች ዘንድ የለም እንዴ? አይ እንደዚህ አይታይም። በሚመጣበት ጊዜ ለምሳሌ አሁን ከመጣ በሊኩድ ለምሳሌ በሊኩድ ፓርቲ ውስጥ ብዙ ጊዜ ተገኝቼ ነበረ። ከዚያ የሊኩድ ሊቀመንበር በሚመጡበት ጊዜ መጣ ይባላል። ያኔ ሰው ይነሳል፣ የፈለገውን ያደርጋል። በአንድ በኩል በዚህኛው ብቻ አጨብጭብ፣ በዚህኛው ብቻ እጅን አንሳ፣ በዚህኛው እጅን ወደዚህ ያድርግ የሚል ትእዛዝ ግን የለም። ኦኬ ጋቢ፣ እንደው በአስር ሰከንድ ጊዜ የለንም የሊኩድን ፓርቲ የተጨባጭ ሁኔታ አዲስ መረጃዎች ካሉ በአስር ሰከንድ ወደ አይቸው ላልፍ ነው። በሊኩድ በኩል እስካሁን ድረስ አዲስ መረጃዎች የለም። በዛሬው ዕለት ውሳኔ ኮሚቴው ወይም ደግሞ ስራ አስፈጻሚ ኮሚቴ ይወስናል። በነገው ዕለት ሁሉም ነገር ይፋ ይሆናል የሚል ሁኔታ ነው ያለ። እስካሁን ድረስ ያው
ማለትም የሊኩድ ሊቀመንበር ቢንያም ናታንያው አምስት ቦታዎችን እነሱን ለመመደብ አሁንም ስራ እየሰሩ እንደሆነ እስካሁን ድረስ ውሳኔ እንዳላስተላለፉ እየተነገረ ያለበት ሁኔታ ነው። ነገ ሁሉም ግልጽ ይሆናል። አይቸው ወደ የሻቴልን ፓርቲ እሱ በሰፊው ተመልክቶታል። እስቲ ወደ ሊኩድ ፓርቲ እንመለስ። አንድ ሁለት ብለዝም ደስ ይለኛል። ባጭሩ በእውነት ይሄ የሻቲድ ፓርቲ 31ኛ ቦታ ሮኒ ማልካን አስቀምጠዋል። ሮኒ ማልካኝ ነው። ሮኒ ማልካ እንግዲህ ሮኒ ማልካ ማናት የሚለው እንግዲህ ሌላ ታሪክ ነው። እኔ በግሌ አውቃታለሁ። ስራዎቿም ጥሩ ነገር የሰራች ነች። በጣም ጎበዝ ታታሪ ልጅ። ግን 31ኛ ቦታ ማስቀመጥ ማለት ምን ማለት ነው? ለምልክት ይሄው ጥቁር አለን ተወዳዳሪ አለ ከመለስክ ደግሞ እዚህ ላይ ይሄ ነው በቃ። ሌላ 30 ስንት አሁን በሚደረጉት ግምታዊ ጥናቶች እንኳን ከ20 በላይ ይቀበላሉ የሚሉት ስለ 22 24 ይደፋ 23 22 ቢቀበል ከ21 22 ቢቀበሉ 31ኛ ቦታ እንዴት ማጃት ምርጫውን ተነብያለ ማለት ነው። 31ኛ ቦታ እንዴት ነው መቀመጥ? እንዴት እሺ ብላ ተቀብላ ትሄዳለች? ለዚህ ይሄ ምልክት ነው በቃ ለዮፊ ለጌጥ። ኦኬ ሊኩድ ወደ ሊኩድ ፓርቲ ስንመጣ ቀደም ሲል ባልደረባ የገባ ያለው ሁኔታ አለ። አዲስ ነገር የለም፣ ግን ውስጥ ለውስጥ የሚነገሩ አሉ። ሁላችም እናቃቸዋለን። አሁን ይፋ እስካልወጣ ድረስ መናገር አንችልም። ውስጥ ለውስጥ የሚነገሩት ቆይ ስማቸውን አንጠራም፣ ግን አንተ እንደምትረዳው በአንተ በኩል ልምጣ። አንተ እንደምትረዳው ለምሳሌ በኢትዮጵያ ይሁዳን በማስመልከት ተወካይ እንዲመደብ ከፍተኛ ጥረት እና ግፊት እየተደረገ ነው። ጥሩ ቦታ የተጠበቀው ቦታ ይገኛል ወይስ ማለትም ጥሩ ቦታ የሚባለው 28ኛ ተራ ቁጥር ነው? አለበዛ 37ኛ ተራ ቁጥር ያለው በአሁኑ ሰዓት በ28ኛ ተራ ቁጥር ያለው ላይ ነው። እንግዲህ ሴት ኢትዮጵያዊ ተብሏል። ሴት ኢትዮጵያዊ እሱ ነው። በ28ኛ የሚባለው እሱ ነው። በ28ኛ ቦታ የሚባለው እሱ ነው። ይሄም ከሆነ ሆኖ ከተገኘ በጣም ጥሩ ቦታ ነው። ለምትመጣው መልካም እድል ከዚሁ እንመኝላታለን። እሺ አዎ። እንግዲህ ለሚመደበው ከዛ በኋላ ደግሞ ወደ ሌሎች ዜናዎች ከማለፈ በፊት ከዛ በኋላ ደግሞ ማን ኢትዮጵያ ይሁዳን ድምጽ እንደሚያመጣና እንደሚያስገኝ ኢትዮጵያውያን ይሁዳን በአሁኑ ወቅት ከዚህ አይነት አሁን ብዙ ጣውረን ነበር በኢትዮጵያ ኢትዮጵያውያን በማስመልከት በሊኩድ ፓርቲ በዚህ ምክንያት አሁን የኢትዮጵያ ይሁዳን እንደ ቀድሞ ከሊኩድ ፓርቲ ጋር አብሮ ይሄዳሉ አይሄዱም የሚለው ጥያቄ በምርጫው ላይ ምን ያው ነው ምንድነው ጋብ የሚለው የውስጥ አዋቂ እንደ ውስጥ አዋቂ ከሆነ እቺ ተመድባት መጣለች የምትባለው ብዙ ድምጽ ታመጣለች የሚል ግምት አለ። እንደኔ አንተ ሊሆን ይችላል ይሄ ሁልጊዜ ነብይ መሆን ደግሞ ነብይ መሆን ደግሞ ሳይንቲፊክ አይደለም። ስለዚህ ማመንና እምነት መኖር ማለት የሎሎ ለክርክር አለ። ማመን በተግባር ነው። ማን ነው ህዝብን ያገለገለ? ኖ ህዝብን ያገለገለ ማለት ሳይሆን ጊዜያችን እያለቀ ነው። ይሄን ማስመልከት እንነጋገርበታለን። ችግር የለም። ተመልካቾቻችን ወደ ጋቢ አመሰግናለሁ። አይቸው አመሰግናለሁ። ወደ አበይት ዜናዎች እያለፍኩ ነው። በልምምድ ላይ የሚገኙ የሕክምና ዶክተሮች ከፍተኛ ችግር ጠቅላይ ሚኒስትሩ እንደሚፈቱ አስታወቁ። በዚህ ምክንያት በገንዘብ ሚኒስትር ጽሕፈት ቤት ላይ ተጽዕኖ እያደረጉ ነው። የጠቅላይ ሚኒስትሩን ውሳኔ የተረዱት ዶክተሮች ከስራ ለመሰናበት መወሰናቸው ለጊዜው ሰርዘዋል። የኤሌክትሪክ ልብ በሉ ሁለታችሁም፣ የኤሌክትሪክ ብስክሌቶችና ኮርክኔቶች የመለያ ሰሌዳ እንዲኖራቸው መወሰናቸውን የትራንስፖርት ሚኒስትሯ ምዕራብ ሚካኤል አስታውቀዋል። የቀድሞ ጠቅላይ ሚኒስትርና የሊኩድ ፓርቲ ሊቀመንበር ችሎት እንደቀጠለ ነው። የአቃቤ ሕግ ምስክሯ ከቀድሞ ጠቅላይ ሚኒስትር ጠበቆች ጥያቄ እየቀረበላት ነው። የቤቶች ግዢ ሁኔታ በጣም አሳሳቢ ሆኗል። እየቀነሰ መሄዱ ታውቋል። ከመደምደማችን በፊት አበይትና ዋና ዜናዎቻችንን የተወሰኑ የውጭ ሀገር ዜናዎች አሉን። በሶሪያ የእርስ በርሱ ጦርነት ሊታደስ እንደሚችል የተባበሩት መንግስታት ማህበር አስጠነቀቀም። የሟቿ የብሪታንያ ንግስት ኤልሳቤጥ ሁለተኛ አስከሬን ትላንትና ምሽት ለንደን ደርሷል። የቀብር ስነስርዓቱም የፊታችን ሰኞ መስከረም 19 ቀን እንደሚፈጸም ታውቋል። የመጨረሻው ዜናችን የተባበሩት መንግስታት ማህበር አመታዊ ጠቅላላ ጉባኤ በዛሬው ዕለት ተጀምሯል። ባልደረቦችን በጣም አመሰግናለሁ። ከእናንተ ጋር ከማስታወቂያ በኋላ እንገናኛለን። አበይትና ዋና ዋና ዜናዎች እዚህ ላይ ይፈጽማሉ። ማስታወቂያ ከማስታወቂያ ተመልሰናል። ክቡራትና ክቡራን ተመልካቾቻችን አመሰግናለሁ ብያለሁ አስቀድሜም። ሁለቱም ባልደረቦቻችን ተመልሰናል። አሁን ትኩረት የምናደርገው ደግሞ በኢትዮጵያ ተጨባጭ ሁኔታ ላይ ይሆናል። በአይቸው ልጀምርና አሁን ወደ ከዛ በኋላ
አጠር አድርገ ነው የጊዜያችን ሁኔታ ዛሬ አጭር ፕሮግራም ላይ ያለን። ከዛ ወደ ጋቢ አልፋለሁኝ። አይቸው ኢትዮጵያ መከላከያን ወደፊት እየተራመደ መሆኑን የሚያሳዩ ምልክቶች እየታዩ ነው። በትላንትና ሁለትም የህዋት ጦር አዛዥ ጀነራል ታደሰ ወረደ በሰጡት መግለጫ ለመጀመሪያ ጊዜ የተለያዩ ቦታዎች በመጥቀስ ተይዘውብናል ብለዋል። አዎ እንግዲህ ፋሲል፣ በዚህ በርስ በርስ ጦርነት ብዙም ተመለስን ደግሞ አይጥመኝም እንደኔ። ግን ዞሮ ዞሮ የአንድ እናትና ልጆች ናቸው እንደዚህ እዚህ ደረጃ ይደረሱ። የአንድ እናትና ልጆች መሆናቸው ትክክል ነው። ሆኖም ግን ይሄኛው እያጠቃ ይሄኛው እየተጠቃ የሚሄድበት አጋጣሚ አለ። ለምን እጅ አይሰጡም? ጠይቃቸዋ ጀነራል ታደሰ ወረደ ደብረ ጽዮን ማስጨረስ ምን አለ? አሁን ይሄን እኮ ጥያቄው እኮ እንደሚባለው ከሆነ አይቸው፣ አሁን ወደ ጋቢ ማልፋለን። እንደሚባለው ከሆነ ዋናው አላማ እንደሚባለው ራሳቸውም የሚሉት ይሄን ነው፣ ዋናው አላማ መቀሌ ለመክበብና እጅ እንዲሰጡ ትጥቃቸው እንዲፈቱ ጥያቄ ለማቅረብ ነው ይመስለኛል እንጂ ዘለው ገብተው ከፍተኛ መተላለቅ ሁኔታ በመቀሌ እንዲደርስ አይደለም። የመተላለቁ ሁኔታ አሁንም እየተላለቁ ወደፊትም ይተላለቃሉ። ጦርነቱ እስካላቆመ ድረስ ይሄ በዚህ ላይ ደግሞ አሁን በከባድ ሁኔታ ይህ ጦርነት እንግዲህ ስንት ጊዜ እየሆነ ከሁለት ዓመት በላይ እየሆነ ነው እንግዲህ እንደዚህ ከመጣ ይህን ያህል ጊዜ እንዲራመድ እንዲሄድ ያደረገውም የኢትዮጵያ መንግስት ነው። ሆን ብሎ ተመለስክ ደግሞ ኢትዮጵያ መንግስት ነው። ወደ ኢትዮጵያ መንግስት አሁን እነዚህን እውነት በትክክለኛ ኢትዮጵያ መንግስት ነው። ፋኖም ቢሆን የኢትዮጵያ መንግስት ነው። ካሎ ፋኖ ላይ ማን አልገባውም እኔ። ጥፋቱ የኢትዮጵያ መንግስት ነው። አዎ ጥፋቱ የኢትዮጵያ መንግስት ነው። አንደኛ ፋኖን እያሳደደ ነው። አንዴ ነው። ሁለተኛ ወደዚህ ጦርነት ሲመጣ አሁን እነዚህ ቀንደኛ የተባሉትን ጥፋት የሚያመጡትን በህዝብ ላይ የሚነግዱትን ታቁ መቆጣጠር አቅቶት ነው ወይ ይሄን ያህል ጊዜ? እንግዲህ እኛ እናንተ ጋዜጠኞች በኢትዮጵያ መንግስት ወንበር ላይ አልተቀመጥንም። ለማንኛውም ይሄን አስተካክሎ እንዲመልስልኝ ባልደረባዬን ጋቢ ወርቁን ከሃይፋ ጋብዘዋለሁ። ጋቢ በቂ መልስ አለ አይደለ? ትላንትና እሱና ሽሎሞን ብቻቸው ነው ትላንትና ብቻቸውን ነበሩ። ሽሎሞንን ጠይቄው ነበር ጋቢ፣ አንተንም ጠይቀው አሁን ትላንትና ስለተናገራችሁ ለጋቢ አሁን ሰፊ ቦታ ሰጣለሁ፣ አንተ መልስ እንድትሰጥልኝ። አሁን በመጀመሪያ ደረጃ መታወቅ ያለበት የኢትዮጵያ ማለት ነው የመከላከያ ሰራዊት እስከ ባለፈው አራት ዓመት ድረስ አልነበራትም ማለት ይቻላል። የመከላከያ ሰራዊት መገንባት የተጀመረው ከዶክተር አብይ ወደ ስልጣን ከመጡ በኋላ ያኔ ነው። መከላከያ ሰራዊቱ የኢትዮጵያ መከላከያ ሰራዊት እንዲሆን ታቅዶበት እንደ ተቋም መሰራት የተጀመረው ያኔ ነው። ከዚያ በፊት የነበረው ግን የአብዮት ዘበኛ የሚሆን መከላከያ ሰራዊት እንደነበረና እዚህ በፊት አገሪቱን ኢትዮጵያን ሲያስተዳድሩ የነበረ ያ ፓርቲ ወደ መቀሌ በሚመለስበት ጊዜ መከላከያ ሰራዊቱን እንዲሁም ከአጠገባችን አትቀመጡም ብሎ የሰሜን እዝን በተኙበት የጨፈጨፈበትና በአጠቃላይ 80% የሚሆነውን የኢትዮጵያን የመከላከል ወይም ደግሞ የውትድርና የመከላከያ ሰራዊቱን አቅም በሙሉ ከዚያ ላይ የተቆጣጠሩበት ሁኔታ ነው የነበረ። እንግዲህ ከዚህ ተነስተ ነው እንደገና ወደ መልሶ ማጥቃትና እንደገና ደግሞ የመከላከያ ሰራዊቱን የኢትዮጵያ መከላከያ ሰራዊት እንዲሆን የማድረግ ስራ እየተሰራው። እዚህ ላይ እንግዲህ አይቸው መንግስትነን መተቸት ይቻላል፣ ግን እንዲሁ ዝም ብሎ አይደለም መተቸት ያለበት። በተጨባጭ ያለው ምንድን ነው? ወደ የት እየተሄደ ነው? በየጊዜው አሁን ከ27 ዓመት ጦር ሲያከማች የነበረ ታንኮችን ደብቆ የነበረ ሁሉን በኢትዮጵያ የሚመጣውን የባጀት በሙሉ በመጠቀም ራሱን በከፍተኛ ደረጃ አደራጅቶ እየነበረ ያን ኃይል እኮ ነው አሁን እየተዋጋ ያለው ማለት ነው። ስለዚህ አሁንም ደግሞ ኢትዮጵያ ትግራይ የኢትዮጵያ ክልል እንደመሆኑ አቅም የለውም እያልከኝ ነው? አቅም የለውም ሳይሆን በአጠቃላይ ግን እንደነበረው አንደኛ ሲያስተዳድሩት ወይም ደግሞ የመከላከያ ሰራዊት እንደፈለጉ እንደ ሽንንጥል ጠፍጥፈው የመሰረቱትኝ
እነዚያው የህወሓት ናቸው። ጋቢ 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 በመጀመሪያው ዙር በለው አንድ ጊዜ አያቋርጥም ማስ እየቀጠለ አጭር ነው የምጠይቀው በመጀመሪያው ዙር በለው በመጀመሪያው ዙር ጦርነት ጊዜ መቀሌን ተቆጣጥሮ አልነበረም? ጥሉ የፈረጠጠው ለምንድን ነው? ኦኬ ጥሩ ጥያቄ ነው። አይቸው ጥያቄው ምን መሰለ፣ በዚያ ላይ አሁንም ህወሓት የሽምቅ ውጊያ አደረገና በአጠቃላይ ህዝቡም እንዲሸፍት አድርጎ ህዝቡም መከላከያ ሰራዊቱ ወጋው። በዚህ ላይ ይኸውልህ የትኛውን ያህል መከላከያ ሰራዊት ወይም ወታደር ዘብ ገባ በአንድ ቦታ ላይ ህዝቡ ማይቀበል ከሆነ ከዚያ ላይ የትኛውንም ኃይል ዘብ መቆየት አይችልም። ስለዚህ የትግራይ ህዝብ ሁሉም ተዋጊ ነው በሚል ሁኔታ የህወሓት አመራሮች ይንፈረጁ። ማንኛውም የትግራይ ህዝብ የሆነ ሰው የሆነ መዋጋት አለበት፣ ህዝባዊ ጦርነት ነው ብሎ ዶክተር ደብረ ጽዮን አወጀ። በዚህ ላይ ሁሉም ሴትም ወንድም ህፃንም መዋጋትና መከላከያ ሰራዊቱን መውጋት ጀመሩ። ስለዚህ በዚህ በኢትዮጵያ መንግስት በኩል የተደረገው ምንድን ነው? ኦኬ እኛ ትግራይ ህዝባችን ነው፣ ዜጋችን ነው። መከላከያ ሰራዊቱም የትግራይም ህዝብ ተቆቆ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 
አለበት ደጀን ያለው ህዝብ ደጀን ያለው ዜጋ እሚወጋው ከሆነ ከዚያ ውስጥ መቀመጡና እንደገና ይህን ያየ ሰው ዜጎቹ የትግራይ ህዝብ ይህንን ተመልክተው ወደ ስራቸው ይመለሳሉ፣ ወደ ጦርነት አያዘነብሉም የሚል ግምት ስለነበረ የጥሞና ጊዜ በሚል ከመቀሌ ለመውጣት ተገዶ ነበረ። ተደራጅተው እንደገና ጦርነት ከፈቱ። ያለው ሁኔታ ይሄ ሶስተኛ ዙር ጦርነት ነው። ኦኬ፣ እመለሳለሁ። ከዛ ፊት ላይ ቸው ማቀብለ ጥያቄ አሁንም አጭር ዝርዝሩ ሰጥግባ ይውለን። በአለም ላይ አሁን የሚደረጉት የእርስ በርስ ጦርነቶች ስንመለከት ከጎረቤታችን ያለችውን ሶሪያን ማየት እንችላለን። ከዛም ትንሽ ከሷ አጠገብ ያለችውን ኢራቅ ማየት እንችላለን። ብዙዎች ነው የምልህ፣ የኔ አመለካከት አይደለም፣ ብዙዎች የሚሉት አዋቂ ነን የሚሉት ተንታኞች እንደሚሉት ከሆነ ዶክተር አብይ የኢትዮጵያ መንግስት ጠቅላይ ሚኒስትር የወሰዱት እርምጃ ትክክል ነው፣ ወደኋላ ማፈግፈጋቸው ብሎ ነው የሚሉት ከአለም ዙሪያ። ለምን ቢባል የኢትዮጵያ መንግስት እንደ ሩሲያና እንደ ሶሪያ ቢሆን ኖሮ ወይም እንደ አሜሪካ ራሷን ቢሆን ኖሮ ማለትም የተለያዩ ከተማዎችን በሶሪያ ድምጥማጥ እንዳጠፋቸው ሁሉ በተለይ የሩሲያ አየር ኃይል ተዋጊ አውሮፕላኖች ድምጥማጥ ያጠፏቸው ከተማዎችን ምን ያህል ሰዎች እንደሞቱ ታውቃለህ? ኢትዮጵያ መንግስት ይህን አይነት እርምጃ መውሰድ ይችል ነበር። ይህን አይነት እርምጃ ቢወስድ ዜጎቹን ገደለ ነው የሚባለው። ዜጎቹን ኢትዮጵያ መንግስት አየር ኃይል አለው። አየር ኃይል ዝም ብሎ ልክ ሩሲያኖች እንደሚያደርጉት አለ በአጠቃላይ ሁኔታ ልክ እንደ ሁለተኛው ዓለም ጦርነት ነው ሩሲያኖች ሶሪያ ላይ የተጠቀሙት። ቦምብ ቢጥል ሰላማዊ ዜጋ አይልም፣ ሌላም ዜጋ አይልም፣ መደምሰስ ይችላሉ። እንዳስ እንዳደረጉት አሁንም አሳድ እንደጠበቁትም እንደዛ አድርገው ቲፒኤልኤፍን እዛ ዋሻ ውስጥ ማስቀረት ይችሉ ነበር። ማለትም ቢደበድቡና ቢደበስሱ አየር ኃይሉ ዋሻ ውስጥ እያለ ኖሎ አንም የህዝቡን ሁኔታ ነው አሬ ህዝቡን ነው ኢትዮጵያ ያስወጣው። ይህን ስንደተዋለ ኢትዮጵያ መንግስት የወሰደው እርምጃ የሚባለው ነው የምልህ በተንታዩ ዘንድ የራሴ አመለካከት ሳይሆን እኔ አስተዋቂያችሁ ነኝ አይደለ ሳይሆን ኢትዮጵያ መንግስት የወሰደው ከፍተኛ ሰብአዊ እርምጃ ነው። ህዝቤን አልጎዳም ብሎ ነው ወደኋላ ያፈገፈገው እንጂ እዛው ቁጭ ብሎ ለአየር ኃይሉ ትእዛዝ ቢሰጥ ኖሮ ትግራይ እንዳልነበረች ነበር የምትሆነው። ህዝቤን ሲል የትኛው ህዝብ ነው? የትግራይ ህዝብ። የትግራይ ህዝብ። አዎ። ኦኬ። የትግራይ ህዝብን እሱ የትግራይ ህዝብ መሳር አሁን ጋቢም እንዳለው የትግራይ ህዝብ ያው ደብረጽዮን በሰጠው መመሪያ መሰረት ወጦ ሰራዊቱን ተዋጋው፣ ሰራዊቱ ደግሞ ህዝቡ ካልፈለገም ብሎ ወጣ ነው የሚለው አይደለ? ኦኬ። ከዛ ወጣ። ከዛ ሲወጣ የትግራይን ክልል ለቅቄ ወጣው ነው ያለ አይደለም? የትግራይን ክልል ወጦ ግን የአማራ ክልል የሆኑትን ድረስ መጣው። ሰሜን ሸዋ ድረስ እስኪመጡ ድረስ የት ነበር? አንደኛ። ሁለተኛ የትግራይን ክልል ለቅቄ ወጣው ካለ ለምን የትግራይን ክልል ከቦ ይዞ አሁን እንዳለኝ ቅድም ለምን በዛን ሰዓት ከቦ ይዞ ጦሩ እንዳይወጣ ይህንማምክንያቱምታነግሯለሳጥሮሳጥር ነው ጊዜ ለን ለእኔ ሲሆን አሳጥሮ ትለኛለትናንተናግራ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 ለትና
መቀሌ ነቆ ሲወጣ ዙሪያውን ከቦ ይዞ ሌሎች ጦር ማለት የወያኔ ጦር ወጦ እንዳይወጋን ማረግ ይችል ነበር። አካባቢውንም ለቆ ወጥቶ እስከ
ሰሜን ሸዋ ድረስ ፋሲል ሰሜን ሸዋ ድረስ ደርሶ ከዛ እንደገና ተመልሶ ሲያቸንፋቸው ደግሞ እዚህ ድረስ በቃ ከዚህ ወላ አትዱ ተባለ። አትዱ የተባለበት በታ እነማይ ጸብሪ እናደርቀው አይቾ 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 ዛሬ ጊዜ የለንም። ስለዚህ ብዙ መናገር አንችልም። ልጅ ሰጣለሁ ልጅ እንደምሰጥ መናገር መብት አለ። ግን ለዚህ መልስ አለው ሰው ተንታኞቹ እንደሚሉት ጋቢ አንድ ደቂቃ ተኩላለህ አጭሮ ከዛ በኋላ በቃ አንድ ደቂቃ ተኩል ጊዜ የለንም። ለኔ 30 ሰከንድ ላንተ ደቂቃ ተኩል እሺ ጋቢ ቀጥል። አይወል እንግዲህ መቼም ውጊያ እንዴት እንደሚጀመር ማወቅ እንችላለን። እንዴት እንደሚጨረስ ግን ሁላችንም ማወቅ አንችልም አብዛኛውን ጊዜ ማለት ነው። ስለዚህ ውጊያው ተጀመረ በዚህ ላይ የነበረው ሁኔታ አንደኛ የመከላከያ ሰራዊቱም በጣም ደክሞ የነበረበት ሁኔታ ነው ያለው። ከመቀሌ ከወጣ በኋላ በከፍተኛ የስነ ልቦና ጫና ሁሉ የነበረበት አራት ፋኖች ስርቤት ናቸው ጋር አይቸው ተራግራ ዶኖ አይቸው ሁሉም እኮ ባንድ ላይ የሚገባ ነው አይቸው። ይኸውልህ አንድ የሆነ ነገር ጠቅ አድርገህ የምትጨርሰው ነገር አይደለም። በዚህ ላይ ከፍተኛ ውጊያ ነበረ። ከዚያ በኋላ ግን ያው በህዝብ ማዕበል ነበር እነሱም ደግሞ ወደ አማራ ክልል ወደ አፋር ክልል የገቡት የህወሓት ኃይሎች ማለት ነው። ከዚያ በኋላ የህዝብ ማዕበል በዚህኛውም በኩል ደግሞ በአማራ ክልልና በአፋር ክልል ተደራጅቶ ተነሳ እና ወዲያውኑ ጦርነቱን ሊቀለብሰው ቻለ። ጠቅላይ ሚኒስትሩም እኛ የህዝብን እርዳታ ድጋፍ እንፈልጋለን ብለው ወጥተው ተናገሩ። ከዚያ በኋላ ነው እንግዲህ ፋኖም ሌሎችም አደረጃጀት ሚኒሻውም ሌላውም በሙሉ ተነስቶ በአጠቃላይ እንደገና እንደ ህዝብ ማዕበል በዚህኛውም በኩል ተነስቶ ይህን ለመቀልበስ የተቻለበት ዋነኛው ምክንያት የሆነው እስከ ሰሜን ሸዋ ድረስ ትክክል ነ እዚያ ድረስ ደርሰው ነበረ። ያ እየተዋጉ ነው እንጂ ዝም ብለው እንዲሁ ዝም ብሎ የደረሱበት ሁኔታ አልነበረም። በሌላ በኩልናጠቃለሁ አስር ሰከንድ ጊዜ ለምሳሌ አሁን በወልቃይት ጠገዴ ግን እዚያ ላይ በርካታ ሙከራ አድርገው ነበር። እዚያ የነበረው ኃይል ግን እንዳይንቀሳቀሱ ስላደረጋቸው በወሎ አካባቢ አድርገው ከደረሱ መጨረሻ ላይ ተመለሱ። ኦኬ ሁለታችሁን አመሰግናለሁ። በእውነቴ ነው የምልህ አይቸው ያልጨረስካቸው ነገሮች ሊኖሩ ስለሚችሉ ወደፊት መነጋገር የሚቻልበት ሁኔታ አለ። መልሶች አሉ ለሁሉም። ሰፋ ባለ ሁኔታ ወደፊትም ይዘን እንቀርባለን። ጋቢ በጣም አመሰግናለሁ። አይቸው በጣም አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን እንግዲህ የሮብ ምሽት የወቅታዊ ዜና ክፍለ ጊዜያችን እዚህ ላይ ይፈጸማል። መልካም ሌሊት።